አላዛር ወዳጃችን አላዛር ሞተ ማጋዳ ጋራ ጋራ ጋስ አረ ከፋር ግጅ ሻጋዳ ጋዳ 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 አላዛር ስማ አላዛር ለእግዚአብሔር ክብር ከሙታን ተነሳ። ስማ እንዲያላት እንዲያላት ወንድምሽ ይነሳል አላት። በትንሣኤ ቀን ብላዛማዶ ስታረገው ኢየሱስ እንዲያላት በታምኜ እግዚአብሔርን ክብር እንድታያላት እኔ እናገራለሁኝ በአብ ቀኝ የከበረውን ታየዋለ በአብ ቀኝ የከበረውን ታየዋለ በአብ ቀኝ የከበረውን ታየዋለ። የትንሣኤ ቀን ትነሳለህ ወነት ነው። አሁን ግን ክብሩን ታይዘንድ በአብ ቀኝ መቀመጡን ታይዘንድ ከሙታን ማል ወጣህ ከሙታን ማል ወጣህ ከበሽታ ወጣህ ከኃጢአት ወጣህ ከርግማን ወጣህ ተፈታህ ከድግምት ተፈታህ ከሞት ተፈታህ ከዓለማወቅ ተፈታህ። ሄ ጎበዝ ሄ ኢየሱስ ጌታ ነው። በታምን የእግዚአብሔር ምን ታለ ክብር እስኪ በእምነት በል የኢየሱስን የትንሣኤ ክብር አያለው በል ታምኚ የእግዚአብሔር ምን ታለሽ ክብር። ምንድነው ያየሽው? አላዛር ወንድምሽ ከሙታን ማህል ምን ይላል ይወጣ። እኔ ደግሞ ነግራችኋለሁ በአብ ቀኝ የከበረውን የኢየሱስን ክብር ታያላችሁ የእርሱን የትንሣኤ ህይወት ክብር ታያላችሁ የሱን ኃይል ታያላችሁ። ለሚያምን ለሚያምን ክርስትና በምን ላይ ነው የተመሰረተው? በእምነት በእምነት ላይ ነው። አይናችሁ ይብራ በእምነት ላይ ነው። ካመንክ በአብ ቀኝ ያለውን ክብር ታያለህ። ኢየሱስ በሰማይ ሲከብር መንፈስ ቅዱስን ከአብ ተቀብሎ ምን አለው? አፈሰሰው። አሁን በእምነት ውስጥ ብትሆን ከሆሊ ስፒሪት ጋር ህብረት ተጀምራለ። ሆሊ ስፒሪት ባለበት ምን አለ? አርነት አለ። አርነት አለ። መንፈስ ቅዱስ ባለበት ምን አለ? አርነት አለ። ወንጌል ይዞልህ የመጣው ይሄንን ክብር ነው። የወንጌል ድምጽ ይዞልህ የመጣው ከሙታን ማህል ናውጣ የሚል ጥሪ ነው። ኢየሱስ ጌታ ነው። ሄደና እንደዚህ አለ፣ ድንጋዩን አንሱ አለ። ድንጋዩን አንከባሉት አለ፣ አንሱት አለ። ድንጋዩን ከመቃብሩ ላይ ሲያነሱ ኢየሱስ እንዲህ ብሎ ተናገረ፣ አባት ሆይ ሁል ጊዜ ስለምትሰማኝ አመሰግናለሁ። ኦ ያካካ ባለፈው ዜ መጣው ጊዜ ምንድን ነው የሰበከዋችሁ? በስሙ ምን በሉ አልኩ። ጸል በስሜ ስካውን አለመናችሁም፣ ካሁን በኋላ በስሜ ምን በሉ ለምኑ። እኔ ምን እለዋለሁ? አደርገዋል። በስሜ የምትለምኑትን ሁሉ አብ ምን ይላችኋል? ይሰጣችኋል። ኢየሱስ የሙታንን ትንሣኤ ለማድረግ የአላዛርን ትንሣኤ ለማድረግ ኃይሉን ሲናገር ምን ይላል? አባት ሆይ ሁል ጊዜ ስለምትሰማኝ አመሰግናለሁ። እኛ በኢየሱስ ስም መሰማት ሆኖልናል። በኢየሱስ ስም ሁሉ ጥያቄ መልስ አግኝቷል። ጉልበትን የሚያመሰው ተፈውሳል። እዚህ ጋር እዚህ አንገት ጀርባ ላይ የሚያመሰው ተፈውሳል። ትከሻክ ውስጥ እዚህ አጥንትክ ውስጥ የሚወጋ ሰው ተፈውሳል። አሁን ፊል የማረገው የአጥንት በሽታ ሁሉ ተፈወሰ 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 ተፈወሰ። ድምጹ አርነት ምን ይላል? ያወጣ። በእምነት ከሆንክ ከሁኔታዎች ምን ትላለ? ትወጣል። In the name of Jesus
አባት ሆይ ሁሉ ጊዜ ስለምትሰማይ ምን ላለው አመሰግናለሁ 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 ምን አለ አላዛር ናውጣ ወንጌል ማለት ብራዘር ያንዳንድህን በስም እየጠራ ከሙታን መንደር አውጥቷል ከኃጢአተኞች መንደር አውጥቷል ከርክማን መንደር አውጥቷል ከጨለማ ውስጥ አውጥቷል ወንጌል ከስካር ሰፈር አውጥቷል ከሱሰኝነት ሰፈር አውጥቷል ወንጌል ድምጽ ነው ወንጌል ድምጽ ነው መንፈስክ ሙት ነበር በጨለማውስ ነበርክ ምንም ተስፋ የለም ነበር ኢየሱስ ሞትን ሽሯልና በወንጌል ውስጥ ህይወትና ለመጥፋት መጣ ህይወትና ለመጥፋት ወንጌል ውስጥ አሉ ህይወት አለ ወንጌል ውስጥ ህይወት አለ ወንጌል ውስጥ ከሙታን መሃል የሚያወጣ ህይወት የዮሐንስ ወንጌል ምዕራፍ 5 ነው ጨሌ ዮሐንስ ወንጌል ምዕራፍ 5 ምን እንደሚል ታውቃላችሁ ቁጥር 5 ሲጀምር አብ ለሙታን ህይወትን እንደሚሰጥ ይላል የሰው ልጅም ለሚወዳቸው ምን ይሰጣቸው ዘንድ ህይወትን ይሰጣቸው ዘንድ ስልጣን ሰጥቶታል ይላል ሰው አብን እንደሚያከብር ማንን ያከብራል ወልድን ሃሌሉያ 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 እውነት እላችኋለሁ ሙታን የእግዚአብሔር ልጅ ምን ድምጽ የሚሰሙበት ሰዓት ምን ይላል ይመጣል እርሱ መቼ ነው አሁን ነው እሱ ምንድነው ወንጌል ወንጌል ወገኖቼ አንዳንድ ሰዎች ሃይማኖት የቀየር ነው ይመስላቸው ስለዚህ የሃይማኖት ጸብ ያረጋታል ከቤት ያባሩዋል ምናምን ሃይማኖት ያረጋታል እናቴ አባቴ አጎቴ ምናምን አይደለም ከሙታን ማል ነው ወጣ ነው ከሙታን ማል ወጣ ነው ከሞት መንደር ነው የተለየ ነው ከጨለማ ነው ወደሚደነቀው ብርሃን የመጣ ነው እንደሱ ባይሆንማ ብራዘር ስንት ዘመን ሙሉ የሃይማኖት አባት ሆነው ጵጵስና ላይ ደርሰው እንትን ላይ ደርሰው ቄስ ሆነው ምልኩስና ምናምን ላይ ደርሰው ሃይማኖት ስላልሆነ እኮ ነው ማለት እኔ ሃይማኖት ስላልሆነ ወንጌል በራልኝ ይላሉ የሆነ ቦታ ሚበራ ነገር ነው ሚበራ ነው እኔ ሃይማኖት የለኝም እኔ ሃይማኖት ጴንጤ አይደለሁኝም ኦርቶዶክስ አይደለሁ ካቶሊክ አይደለሁ እንደዚህ አይደለሁኝም እኔ ወንጌል አማኝ ነኝ ወንጌል አማኝ የሆንኩት እኔ ከጨለማ ወደ ምን መጥቼ ነው ወደሚደነቅ ብርሃን ከሙታን መሃል ወደ ምን መጥቼ ነው ወደ እግዚአብሔር ልጆች ህይወት ለምን ሃይማኖት እንደቀየረ ሰው እንሰደዳለን አይደለም የወንጌል ኃይል ስላልገባን ነው ሰዎችን ቤት ውስጥ ተቻችለን እንኖር በየሃይማኖታችን ትላለ ሃይማኖት የለም ሞትና ህይወት ነው ያለው ሞትና ህይወት በምላስ እጅ ነው ይላል በድምጽ ውስጥ ነው በወንጌል ውስጥ ነው በቃል ኢየሱስ ምን እንደሆነ ጌታ እንደሆነ ከሙታን እንደተነሳ በልባም ነ ባፍ ምን ብትል ብትመሰክር ምን ትላለ ትድናል ሰው በልቡ አምኖ ይጸድቃል ባፉ መስክሮ ይድናል በልብህም ባፍም ሆኖ ቃሉ ምን ብሏል ቀርቦላል ምንድነው የምንሰብክላችሁ የእምነት ቃል የእምነት ቃል ምን የሚል በርሱ ቁስልኛ ተፈው እኛ አለንበት እኮ ምንድነው ምን ነው እሱ ሞትን ሽሯል ብለን ዛዋን ቆመ በርሱ ትንሳኤ ባብቀኝ ተቀመጠን እንደሱ ቆ ነው ምን ነው በርሱ ቁስል እኛ ተፈወስ አሉ ጎበዝ ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ጉድ ነው ድምጽ መጣል ድምጽ መጣል አሜን
የሚሰሙትም በሕይወት ይኖራሉ። ወንጌልን ትሰማለህ፣ በሕይወት ትኖራለህ፣ በሕይወት ትኖራለህ። ኢየሱስ እንደዚህ አለ፣ እኔ ዓለም ምንድነኝ አለ? ብርሃን። የሚከተለኝ ምን ይሆናል አለ? የሕይወት ብርሃን ይሆንለታል። ከዛስ በጨለማ አይመላለስ። በሞት ጥላ አይደለሁኝም፣ ወደሚደነቅ ብርሃን ገብቻለሁ። ተሰሎንቄ ላይ ጳውሎስ እንዲህ አለ፣ አንደኛ ተሰሎንቄ ምዕራፍ 5፣ አስቀድሞ ጨለማ ነበራችሁ፣ አሁን ግን እናንተ ከቀን ከብርሃን ናችሁ፣ የብርሃን ልጆች ናችሁ። ሃሌሉያ ሃሌሉያ። እንዲህ አለ እግዚአብሔር ብርሃን ነው አለና በእርሱ ዘንድ ጨለማ ከቶ የለም። ማንም አለ ከብርሃን ጋር ህብረት ካለው አለ ከእግዚአብሔር ጋር አብሮ በብርሃን ሲኖር አለ አንድ ነገር ያደርጋል አለ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። እንግዲህ በብርሃን ብንመላለስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ምን ይለናል? ያነጻል። በጨለማ እየተመላለስክ አይደለም የሚለው፣ በብርሃን ነው የሚለው። ብርሃኑ ደግሞ ማን ነው? ወንጌል ነው። ብርሃኑ ወንጌል ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ይላል? የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ምን እንዳይሆን የእግዚአብሔር ምሳሌ የሆነው የክርስቶስ ኢየሱስ የክብር ምን ወንጌል ብርሃን ምን እንዳይል እንዳያበራላቸው። የክብር ወንጌል ምን ብርሃን። ወንጌሉስ ምን አለ? ብርሃን አለ። ስለዚህ እናንተ ወንጌል ያመናችሁ ሃይማኖት አይደለም የቀየራችሁት፣ ሐሳብ አይደለም የተቀበላችሁት፣ ከጨለማው ወደ ብርሃን ነው የመጣችሁት፣ ከሞት ነው ወደ ህይወት የተሻገራችሁት፣ ከጥፋት ነው የዳናችሁት። ንግግር አይደለም፣ ስርዓት አይደለም፣ ቸርች ውስጥ የሚፈጸም ዝማሬና ከበሮ አይደለም። ሕያዋን ናችሁ። እስኪ ሕያው ነው ይበል። ሕያዋን ናችሁ። ድናችኋል፣ ድናችኋል፣ ድናችኋል። ሰይጣን እኮ እናንተ ላይ አይሰራ፣ ሞት እናንተ ላይ አይሰራ፣ ርግማን እናንተ ላይ አይሰራ፣ ሟርት እናንተ ላይ አይሰራ። አምናችኋል፣ በእምነት ድናችኋል። ወንጌል ኃይል ነው፣ ስብከት አይደለም። ሐዋርያው ጳውሎስ ይህንን ነው የሚናገረው አንደኛ ቆሮንቶስ ምዕራፍ 2 ላይ። ቁጥር 3 ላይ እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም ሃሌሉያ ምናችሁ? እስኪ አንብቡት። ምን ይላል? እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ ቃሌም ስብከቴም መንፈስንና ኃይልም በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ስለዚህ የሰበከልን ማን ነው? ወንጌል። በተሾምኩበት አይደለም፣ በወንጌል የሰበኩላችሁ ምንድን ነው አለ? ወንጌል ነው። ወንጌል ውስጥ ምን አለ አለ? ኃይል ኃይል አለ። ውስጡ ምን አለ? መንፈስ። ክርስቲያን ብለሽ መንፈስ ቅዱስ ከሌለ ምንድን? ክርስትና ብለ በሐዋርያት ሥራ ምዕራፍ 2 ላይ ኃይል እስክትቀበሉ ያለው የኢየሱስ ትእዛዝ ከሌለበት ክርስትና የተጀመረ ክርስትና በኃይል አይደል እንዴ የተጀመረው? ኃይል እስክትቀበሉ ከኢየሩሳሌም ምን አትበሉ? አትውጡ አለ። አትውጡ
ከኢየሩሳሌም አትውጡ። ጴጥሮስ ምን አለ? ኢየሱስ ክርስቶስ ከሙታን በመነሳቱ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ይህ ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን በእምነት መዳን በምን በእምነት በእግዚአብሔር ኃይል ለተጠበቃችሁ ከጎን ላለብሰው ጨለማ ውስጥ አይደለም ምን ያለውት እኔ በብርሃን ኃይል ውስጥ ነው ያለውት በትንሳኤ ኃይል ውስጥ ነው ያለውት ኃይል አለ እኔ ውስጥ በለ ኃይል አለ እኔ ውስጥ በለ ልቤ በርቷል በለ በልቤ የበራው በለ የኢየሱስ ትንሳኤ ነው በለ ሸክላውን አትመልከት በለ አንተ ትለያለህ በለ የብርሃን ልጅ ሆነሃል በለ ብርሃን በውስጥ አለ በለ የብርሃን ወገን ነህ በለ ላይት ኢን ዩ ብርሃን አለ እናንተ ውስጥ እምነታችሁ እሱ ነው ነኝ ብርሃን በልቤ አለ በልቤ የበራው ብርሃን ኢየሱስ ነው ትንሳኤ ነው አትፍሩ ሰይጣንን አትፍሩ ሞትን አትፍሩ ተሽሯል ጌታ ኢየሱስ ወደ ብርሃን በወንጌል ጠርቷችኋል ወደ ምን ባክ ታረጋላችሁ ወደ ጨለማ ወደ ቀንበር ወደ ሞት ወደ ፍርሃት ወዴት ባክ ታረጋላችሁ እናንተም ይመስላችሁ ኃጢያትና ጽድቅ ነው አይደለም ሞትና ህይወት ነው በስራችሁ ላይ አይደለም የሚመሰረተው በወንጌል እምነታችሁ ላይ ነው ወዴት ትሄዳላችሁ ብርሃን በረከት ነው ብርሃን ገዥነት ነው ብርሃን ስልጣን ነው ብርሃን ህይወት ነው ብርሃን ነጻነት ነው ብርሃን ጥበብ ነው እውቀት ነው ወዴት ትሄዳላችሁ ወደ ሙታን ሰነፍ ስለሆንን በስርዓት የተሞላች የሰው ሐሳብ የነገሰባት ቸርች ውስጥ እየኖርን ስላለን ነው እንጂ እውነቱ እኮ የኛ የወንጌል የመስራች ምድራዊ አይደለም ሐዋርያው ጳውሎስ የተሰጠንን ወንጌል ሲናገር ለአለቆችና ለስልጣናት ለፍጥረት ሁሉ ምስጢር አስተውቅ ዘንድ አሁን በቤተክርስቲያን በኩል አይደለም ይለም አሁን በቤተክርስቲያን በኩል በሰማያዊ ስፍራ ላሉ አለቆችና ስልጣናት ተታወቀ ዘንድ ወንጌል ያዘችው ቤተክርስቲያን የት ነው የምትታወቀው መንፈሳዊ ረለም ላይ ራሱ ኔቸሯን ስታዩት እዚ ሃይማኖት ምንድነው እዛ ጋር ምንድነው የምትከተለው ብሔር ምንድነው አይደለም ወንጌል ወንጌል ኔቸሩን ስትመለከቱ ራሱ መጋደላችን ከደምና ከስጋ ጋር አይደለም ሰው ማያውቀው ረለም ነው ምናውቀው ሰው ማያየው ረለም ነው ምናየው ጨለማው ነው ብርሃኑን ምንለው አለቆች ስልጣናት ኃይላት የሚባሉ የመናፍስት አሰራሮችን ነው ምንገጥመው አገር ነጻ እናወጣለን የጅብ መንፈስ መተን መንፈስ ነው እኛ ክላሽ የያዘ ሰው ነው ምን ነው መንፈስ ነው አሁንም አገራችንን ሊያባላ የሚነሳው መንፈስ ነው መንፈስ ነው አይናችሁ ተከፍቶ ወንጌል ብርሃን አይናችሁ ሲከፈታዩታላችሁ መጋደላችሁ ከሰው ስራት ጋር አይደል ከሁኔታ ጋር መተዋጉ አይደላችሁ ኢኮኖሚው ጦርነቱ ምናምኑ አረጎበዝ አይደለም አይደለም መንፈሳዊ ነው ወጋው ቤተክርስቲያን ወደዛ ሌቭል ነው መሄድ ያለበት እሷ ግን አዳራሽ ውስጥ ልጆች እየሰበሰበች ስለ ኃጢያት ተነግራቸዋለች ስለሆነ ነገር ተነግራቸዋለች ረፍ ተስተካከል ጫው ምናም ኖ ብራዘር ብራነ ከማንነት ዕውቀት ወደ ጦርነት ተሻገራለ ማንነትን በማወቅ ጀመረ አንተ የወንጌል አማይነ አንተ የወንጌል አማይነ
ወንጌል የሚያምን ሰው ከጨለማ ወደ ብርሃን መጥቷል። ወንጌል የሚያምን ሰው ወንጌል ሞትን ምን ብሏል ይላል? ሽሯል። እስኪ ሽሯል በል። ሞት ተሽሯል በል። ሞት ተሽሯል በል። በሞት ሙታን ናቸው ደጅ ያሉት። ዓለም በክፉ ምን ብሏል? ተይዟል። ዓለም በጨለማ ምን ብሏል? ተይዟል። እናንተ ግን ክፉ ሊነካችሁ ምን አይልም? አይችልም። ዋይ ብርሃን ናችሁ። ብርሃን ናችሁ። አምናችሁ ጀምሩ። ብርሃን ናችሁ። አማኝ ከሆንክ ብርሃን ብርሃን። ዛሬ የወንጌል ኃይል ምንድን ነው? አለመጥፋትና ህይወት፣ ብርሃን። ከሞት ምን ብለናል? ወጥተናል። ወንጌል ኃይል አለው። ከሞት ያድናል። ከሞትም ያድናል። ከሞትም ያድናል። ከሞትም ያድናል። ኢየሱስ ከሞትም ያድናል። ከሞትም ያድና ከሞትም ያድና ለኢየሱስ ከሞትም ያድና ከሞትም ያድና ከሞትም ያድና ለኢየሱስ ከሞትም ያድና ከሞትም ያድናል። ከሞትም ያድናል። ለኢየሱስ ጌታ ደርሶለታል። ወንጌል ልኮለታል። ሰማያዊው ብርሃን በርቶለታል። መልእክተኞች ወጡ ጠላትን ገጠሙ። በመስቀሉ ጉልበት ድል አረጉ። ከሞትም ያድናል። ከሞትም ያድናል። ከሞትም ያድናል። ኢየሱስ ከሞትም ያድናል። ከሞትም ያድናል። ከሞትም ያድናል። ኢየሱስ ሃሌሉያ ሃሌሉያ ሃሌሉያ። በእውነት በወንጌል ያመነ ሰው ከሞት ድኗል። ከጨለማ ድኗል። ከፍርሃት ድኗል። ከእርግማን ድኗል። ወንጌል በውስጥ ህይወትን ፈጥሯል። አለመጥፋት በውስጥ ከማይጠፋ ዘር ተወልደ ማጋዳጋ አለመጥፋት ውስጥ አለ። አንተ የምትጠፋ ዘር አይደለህም። አንተ የእግዚአብሔር ልጅ ሆነሃል። የትንሣኤ ልጅ ሆነሃል። የትንሣኤ ስብና አለ። ውስጥ ትንሣኤ አለ። ትንሣኤ አለ ውስጥ። ሃሌሉያ